سلام سلام انديت ناچو يهو لغب انفو ميديا نو زاري جيوغرافي اوف ايتيوبيا اند ذا هورن شابتر 4 ذا درينج سيستمز اند ذا ووتر ريسورس اوف ايتيوبيا اند هورن ميلون كفل نو يجيلاچو يقربكوت اند تلمدو سابينا ماراكي بهونه هنيتا فيديوچن ازغايتنلاچوال اسكا مچرشوا ابراچون انديت قويو غبياچن ከልብ ነው በዚሁ አጋጣሚ ቻናላችንን ሰብስክራይብ ላይክ ሼር በማድረግ ለሌሎቹ እንድታስተላልፉ እናንተ ማስተያየት እንድትሰጡን ማንኛውም ጥያቄም የሚኖራችሁ ከሆነ በኮሜንት መስጫ ሳጥናችን ላይ እንድታስቀምጡ መልእክታችንን ማስተላለፍ እንፈልጋለን ዛሬ በቻፕተር 4 የምናየው ቻፕተር 4 በአጠቃላይ እነዚህን ሰብ ታይትሎች ወይ ሰብ ቶፒኮች ነው ያሉት ኢንትሮዳክሽን ኤንድ ማጀር ድሬኔጅ ሲስተም ኦፍ ኢትዮጵያ ወተር ሪሶርስ the Ethiopia river the Ethiopia lakes and subsurface ground water resource እና water resource potential የሚሉትን ሰብ ቶፒኮች ነው ያሉት በዚህ ስር ቪዲዮ እንዳይበዛ በሶስት ክፍል ነው የከፈልኩት introduction እና major drainage system of Ethiopia part 1 ዛሬ የምናየውን the Ethiopia river and part 2 እንዲሁም the lake እና the water resource potential እና ground waterን በpart 3 አርጌ ሶስት ቪዲዮ ነው የሰራሁት ስለዚህ ቪዲዮዎቻችንን በተከታታይ ስለምንለቅ አብራችሁ እንድትቆዩ በተከታታይ ቻናሉን ሰብስክራይብ በማድረግ ላይክ በማድረግ ሌሎችን በማጋራት እንድትከታተሉን ግብዣችን ነው ማለት ነው። ስለዚህ የዛሬውን ክላስ ሲንጀምር ኢንትሮዳክሽን ላይ about 71% of the earth's total surface is covered by water bodies majorly occupied by seas and oceans. ስለዚህ ከጠቅላላ የምድር ገጽ ላይ ካለው ወይም ደግሞ ምድር ሽፋን ውስጥ 71% የሚሆነው የተሸፈነው በውሃ አካላት ነው ማለት ነው። ከነዚህ ውሃ አካላት ደግሞ በዋነኛነት የተያዘው በውቅያኖስና በባህር ነው ማለት ነው። ስለዚህ የምድራችን 2/3 ወይም ደግሞ 71% የሚሆነው የተሸፈነው በውሃ አካላት ሲሆን ከነዚህ ውሃ አካላት ደግሞ ትልቁን ድርሻ የሚይዙት ውቅያኖሶችና ባህሮች ናቸው ማለት ነው። ልክ እዚህ ላይ እንደምናየው ይሄኛው ግሎብ ነው እዚህ ጋር የምናየው ትላልቅ ውቅያኖሶች ናቸው ያሉት በመሃል አህጉር ወይም ደግሞ ላንድ ይመጣል እነዚህ አህጉራት ናቸው። ልክ እዚህ ጋር አፍሪካን እንደምናየው እዚህ ጋር ኤዥያ ዘን አውሮፓ እዚህ አካባቢ አለ ዘን ሳውዝ አሜሪካ ኤን ዘን ኖርዝ አሜሪካ እያለ ይሄዳልና በመሃል ግን እዚህ በ ብሉ ከለር የምናየው ወተር ነው ማለት ነው ዌር አት ዘ ግሪኑ ላንድ ነውና በብዛት ምድራችን በኦሽን እና በሲ ነው የተሸፈነው ማለት ነው። ሰኑ 2/3 ወይም ደግሞ 71% ወይም እንደምናየው ምድራችን በውሃ ነው የተሸፈነው ማለት ነው። ስለዚህ ምድራችን 2/3 ወይም ደግሞ 71% በውሃ 29% አካባቢ ነው በላንድ ወይም ደግሞ በመሬት የሆነው ወይም ደግሞ ላንድ የሆነው 29% ነው ማለት ነው። ከነዚህ ቶታል ግሎባል ወተር ውስጥ 97.5% ከቶታል ወተር ሳርፌሱ ውስጥ 97.5% ኢዝ አልካላይን አኩሙሌትድ ኢን ሲስ ኤንድ ኦሽንስ ነው። ኦፍ ዘ ቶታል ኦፍ ዘ አርዝ ቶታል ወተር ሳርፌስ ኒርሊ 97.5% ኢዝ አልካላይን አኩሙሌትድ ኢን ሲስ ኤንድ ኦሽንስ። ከነዚህ 71% ውስጥ 97.5% የሚሆነው የውሃ አካል አልካላይን የሆነ በውቅያኖስንና በባህር ውስጥ የሚገኝ ነው ማለት ነው። 97 በጣም ትልቁ ቁጥር ያለው ማለት ነው። ትልቁ ቁጥር ያለው በኦሽኖችና በውቅያኖሶችና በባህሮች ውስጥ ነው የሚገኘው ማለት ነው። እና ባይስ ፎር ደግሞ አልካላይን ነው። አልካላይን የምንላቸው የፒኤች ቫልዩ የፒኤች ቫልያቸው ከ7 በላይ የሆነ በብዛት ከ8 በላይ የሆነ ነው ማለት ነው አልካላይን የምንለው። እነዚህ የአልካላይን እነ ፖታሺየም ሶዲየም ማግኔዥየም ባይካርቦኔት አይነት የሆኑትን እነዚህ ትሬስ ኤሌመንት የምንላቸው አይነት የያዘ ማለት ነው የያዘ ነውና ሃይር ፒኤች ቫልዩ አላቸው። ሃይር ፒኤች ቪ ቫልዩ ፒኤች ቫልዩ ስላላቸው ሞር ቤዝ ነው ግን ዲዞልቭድ የሆኑ ቤዞች ሆነው ኦልሞስት እንደዛኛው ቤዝ ትልቁ ሳይሆን መጠናቸው የቤዝ መጠናቸው ያንሳል ግን ቤዝ ናቸው ከሰባት በላይ ናቸው ማለት ነው። ከሰባት በታች አሲድ ነው እንደሚታወቀው ፒኤች ቫልያቸው ከሰባት በላይ ሲሆን ደግሞ እስከ ኦልሞስት ቤዝ ነው የሚሆኑትና እነዚህ አልካላይን የምንለው ወይም ደግሞ ቢተር ወይም ደግሞ ጨዋማ ባህሪ ያላቸው ናቸው ማለት ነውና ለመጠጥ ምቹ ያልሆኑት ናቸው
97.5% ማለት ነው። ከዛ ውስጥ የቀሩት 2.5ቱ ነው ንጹህ ውሃ የሚባለው ወይም ደግሞ ንጹህ ፍሬሽ ወተር የሚይዘው የሚባለው የሚሸፍነው 2.5%ን ብቻ ነው ማለት ነው። ከነዚህ 2.5 ወይም ደግሞ ምድራችን ላይ ካለው 71% ውስጥ 97.5ቱ በውቅያኖስና በባህር ውስጥ ይገኛል። 2.5ቱ ብቻ ነው ፍሬሽ ወተር የሚባለው ማለት ነው። እነዚህ ኦሽንና ውቅያኖሶች ወይም ደግሞ ሲ ውስጥ የሚገኘው ደግሞ አልካላይን ነው። ስለዚህ ፍሬሽ ወተር አይደለም። አልካ ፒኤች ቫሊያቸው ትልቅ ስለሆነ ለመጠጥ የሚመቹ አይደለም፣ ለጤናም የሚሆኑ አይደሉም። እና ፍሬሽ ወተር የሚባለው ወይም ደግሞ ንጹህ ውሃ 2.5% ነው። እነዚህ ከነዚህ 2.5% ውሃ ውስጥ 68.7ቱ ደግሞ በግላሽርስ ውስጥ ይገኛሉ። the remaining 2.5 is a fresh water of which 68.5 ፍሬሽ ከሆነ ንጹህ ውሃ ከሆነ ውስጥ 68.7ቱ ግሌሽርስ ናቸው፣ ወይም ደግሞ እነዚህ ግግር በረዶ የምንላቸው ማለት ነው። ልክ እዚህ አካባቢ እንደምናየው ግግር በረዶ፣ እነዚህ ግግር በረዶዎች በብዛት 91% አካባቢ አንታርክቲክ አረግ ውስጥ ነው የሚገኘው። ኦልሞስት 8% አካባቢ ግሪንላንድ ነው፣ ሌላው ኖርዝ አሜሪካ ውስጥ ነው የሚገኘው ማለት ነው። እና የምድራችንን ትልቁም የኦልሞስት 70% አካባቢ ማለት ነው፣ ወይም ደግሞ 2/3ኛውን እጅ አካባቢ የሚይዘው የንጹህ ውሃ የያዘው ግላሸር ወይም ደግሞ ግግር በረዶ ነው ማለት ነው። የቀረውን 30.1%ቱ ደግሞ ግራውንድ ወተር ነው፣ ወይም ደግሞ የከርሰ ምድር ውሃ መሬት ውስጥ ያለ ከርሰ ምድር ውሃ ነው ማለት ነው። ከርሰ ምድር ወይም ደግሞ መሬት ውስጥ ያለ ውሃ 30.1%ቱን ይይዛል ማለት ነው። ከዛ እነዚህ ፐርማፍሮስት የምንላቸው ደግሞ 0.8 ፐርማፍሮስት የምንላቸው ግራውንድ ውስጥ ፍሮዝን የሆነ ውሃ ማለት ነው። ከዜሮ ዲግሪ በታች የሆነ መሬት ውስጥ የቀዘቀዘና በረዶ የሆነ መሬት ውስጥ ግላሸር ከመሬት በላይ ያለ ነው። ፔርማ ፍሮስት የምንላቸው ደግሞ መሬት ውስጥ በረዶ የሆነ መሬት ውስጥ ከርሰ ምድር ውስጥ በረዶ የሆነ ውሃ ማለት ነው። እና ልክ እንደዚህ አይነት ማለት ልክ እዚህ እንደምናየው መሬት ስር በረዶ የሆነ ቀዝቅዞ ወደ በረዶነት የተቀየረ ፍሮዝን የሆነ ወይም ደግሞ በጣም ቀዝቃዛ ሆኖ ወደ በረዶነት የተቀየረ ውሃ ማለት ነው። ፐርማ ፍሮስት ግራውንድ ስር መሬት ውስጥ የሚገኝ ነው። እና ይህ በተለይ ተራራማ አካባቢዎች እነዚህ ራሽያ አካባቢ፣ ሳይቤሪያ አካባቢ የሚገኝ ነው። በዚህ በተለይ እነዚህ ፐርማፍሮስት 0.8ን የንጹህ ውሃ መጠን ይይዛሉ ማለት ነው። ሌላው ደግሞ ሳርፌስ ወተር ነው። ሳርፌስ ወተር ደግሞ በገጸ ምድር ላይ ያለው ውሃ ደግሞ 0.4% ነው የሚይዘው ማለት ነው። ከንጹህ ውሃ ውስጥ 0.4% ነው ሳርፌስ ወይም ደግሞ ገጸ ምድር ላይ የሚገኘው ማለት ነው። ከነዚህ 0.4 ሳርፌስ ወተር ውስጥ 67.4ቱ ሐይቅ ውስጥ ነው የሚገኘው፣ ወይራስ 12.2ቱ ደግሞ ሶይል ሞይስቸር ውስጥ ነው የሚገኘው። እነዚህ እርጥበታማ አፈር ውስጥ ያለ እርጥበት ማለት ነው እና እዛ ውስጥ የሚገኝ ውሃ ነው። ወይራስ አቶሞስፈር ውስጥ 9.5 ነው። አቶሞስፈር ውስጥ እርጥበት አለ ክላውድንም ጨምሮ፣ እዛ ውስጥ ያለው ደግሞ 9.5% ነው። ከዛ ዌትላንድ ውስጥ እርጥብ መሬት ውስጥ ያለው እነዚህ አካባቢ ይሄ እርጥብ መሬት የምንለው ላይ ያለው ደግሞ 8.5 ነው። ዌራስ ሪቨር ውስጥ ወይም ደግሞ ወንዝ የሚይዘው ሳርፌስ ወተር 1.6% ነው ማለት ነው። ምድር ላይ ገጸ ምድር ላይ ካለው ውሃ ውስጥ ወንዞች የሚሸፍኑት 1.6% ነው ማለት ነው። ሌላው ሊቪንግ ቲንግስ ነው። ማንኛውም ህይወት ያላቸው አካላት ውስጥ ውሃ አለ። ያ ደግሞ 0.8% ነው የሚይዘው ማለት ነው። ስለዚህ በአጠቃላይ ስለ ውሃ 2/3ኛው የምድራችን በውሃ ነው የተሸፈነው። ከነዚህ ውስጥ ደግሞ በብዛት 97.5ቱ በሐይቅና በአይሚን በውቅያኖስና በባህር ውስጥ ነው የሚገኘው። 2.5% ብቻ ነው ንጹህ ውሃ። ምክንያቱም እነዚህ ኦሽኖችና ሲ ውስጥ የሚገኘው አልካላይን ስለሆኑ ፍሬሽ የሚባል ንጹህ የሆነ ውሃ ውስጥ 68.7 አካባቢው ግግር በረዶ ውስጥ ነው የሚገኘው፣ ወይም በግግር በረዶ ነው የተሸፈነው። ግራውንድ ወተር ከርሰ ምድር ውስጥ ያለው ደግሞ 3.1%ቱን ይይዛል። ፐርማፍሮስት ወይም ደግሞ መሬት ስር የቀዘቀዘ ወይም ደግሞ በረዶ የሆነ ውሃ ደግሞ 0.8፣ ምድር ላይ ያለው አይሚን ገጸ ምድር ላይ ያለው ደግሞ ሳርፌስ ወተር የምንለው 0.4%ቱን ይይዛል። ከነዚህ ውስጥ ትልቁ ላይ ከዛ ሶይል ሞይስቸር አትሞስፈር እያለ ይቀጥላል ማለት ነው። ሶ ወተር ኢሌክስ ሪቨርስ አትሞስፈር ሶይልስ ኤንድ ዌትላንድስ አር ኮንሲደርድ አስ ሳርፌስ ወተር። ስለዚህ ቅድም እንዳየ ነው በሐይቅ ውስጥ ያለው
በወንዝ ውስጥ ያለው በአትሞስፌር ውስጥ ያለው በአፈር ውስጥ እና በዌትላንድ እርጥበት በእርጥብ መሬት አካባቢ ያለው ውሃ በአጠቃላይ ሳርፌስ ወተር ወይም ደግሞ የገጸ ምድር ውሃ ይባላል ማለት ነው። ልክ እዚህ ጋር እንደምናየው ማለት ነው። እነዚህ አሁን ዌትላንዶች የምንላቸው ናቸው። So, surface and ground waters are by far the most abundant and easily available fresh waters. Nazi surface na ground water yemenelacho, waim demo, that's a medirina, karsamedirla yemigenu uha, that's a medirina, karsamedirla yemigenu uha, ejigbat ambuzuno, and na bakalalu yemigen, nisuhano malasno, na, and nazi, that's a medirina. ከርሰ ምድር ላይ የሚገኙ ውሃዎች በብዛት የሚገኙ ናቸው ሞስት አባንደንት ናቸው በብዛት የሚገኙ ናቸው እና በቀላሉ የሚገኙና እንደውም በብዛት የሚገኙ ውሃ መጠኖ የንጹህ ውሃ አይነቶች ናቸው ማለት ነው ከሌሎቹ አንጻር However, fresh water is distributed unevenly throughout the world following varied latitudinal locations, climatic and topographic setups. ነገር ግን እነዚህ ንጹህ ውሃዎች ከተለያዩ የላቲቲዩድናል ስፍራዎች የአየር ንብረትና የመሬት አቀማመጥ ተከትሎ በመላው ዓለም ላይ እኩል ባልሆነ መንገድ ነው ተሰራይቶ የሚገኙት ማለት ነው። እነዚህ ፍሬሽ ወተሮች እኩል ባልሆነ ሁኔታ ነው ዲስትሪቢዩትድ የተደረጉት ዓለም ላይ ምክንያቱም ላቲቲዩድናል ሎኬሽን ዲፈረንስ አለ። አንዳንዱ ለኢኳተር ቅርብ ነው፣ አንዳንዱ ፖላር አካባቢ ነው፣ አንዳንዱ ደግሞ ቴምፕሬት አካባቢ ስለሚገኝ የላቲቲዩድ ልዩነት ስላለ ፍሬሽ ወተር ዲስትሪቢዩሽኑ ከአንዱ ቦታ ወደ አንዱ ቦታ ይለያያል። ሌላው የአየር አይነት ልዩነት አለ። አንዳንድ አካባቢ ሞቃት ነው፣ አንዳንድ አካባቢ ቀዝቃዛ ነው። በዛ ምክንያት ሌላው ደግሞ ቶፖግራፊክ ሴታፕ ወይም የመሬት መልክዓ ምድር አቀማመጡም አንዳንዱ ሃይላንድ፣ አንዳንዱ ሎውላንድ፣ አንዳንዱ ፕላቶ ያለበት፣ አንዳንዱ ፕሌን ያለበት ስለሆነ በዚህ ምክንያት ንጹህ ውሃ ከአንዱ አካባቢ ወደ አንዱ አካባቢ ልዩነት አለው ወይም ደግሞ ኢኳሊ አይደለም ዲስትሪቢዩተር ተደርጎ የሚገኝ ያለው ማለት ነው መጠናቸው። So, the topographic setup of Ethiopia is characterized by a complex blend of massive highlands, rugged terrain, and low plains. ስለዚህ የኢትዮጵያ መልክዓ ምድር አቀማመጡ የሚለየው አንድ ውስብስብ የሆነ ግዙፍ ደጋማ ቦታዎች አሉት እንዲሁም ወጣ ገባ የሆነ መሬት አለው እና ሌሎች እነዚህ ዝቅተኛ የሚባሉ ቦታዎች ድብልቅ ነው ማለት ነው። ስለዚህ የኢትዮጵያ ቶፖግራፊ ኮምፕሌክስ ብሌንድ ኦፍ ማሲቭ ሃይላንዶች አሉት። እነዚህ ውስብስብ የሆኑ ግዙፍ ደጋማ ቦታዎች፣ ራግድ ትሬን ወጣ ገባ የሆነ መሬት እና ዝቅተኛ ሜዳዎች ወይም ደግሞ ሎ ፕሌኖች ያሉበት ነው ማለት ነው። ስለዚህ በዚህ ምክንያት ዘ ዳይቨርስ ቶፖግራፊካል ሴታፕ ዘ ሪሌቲቭሊ ሃይር ሬንፎል ኤንድ ኢት ኢዝ ኒርነስ ቱ ኢኳተር made the country to have larger volume of ground and surface water. Ethiopia diverse የሆነ topographical setup ስላላት which means የተለያየ መልክዓ ምድራዊ አቀማመጥ ስላላት በአንጻራዊነት ከፍተኛ የዝናብ መጠን ስለምታገኝ እንዲሁም ለኢኳተር ወይም ደግሞ ለመሬት ወገብ ቅርብ መሆኗ ኢትዮጵያን በጣም ትልቅ ወይም ደግሞ ብዙ መጠን ያለው የ መልክዓ ምድር እና የገጸ ምድር ውሃ እንዲኖራት አድርጓታል ማለት ነው። ስለዚህ ኢትዮጵያ ትልቅ የሆነ የመልክዓ ምድር እና የገጸ ምድር የከርሰ ምድር እና የገጸ ምድር ውሃ አላት ማለት ነው። ምክንያቱም ዳይቨርስ ቶፖግራፊካል ሴታፕ አላት ሪሌቲቭሊ ሃየር አማውንት ኦፍ ሬንፎል እና ለኢኳቶር ቅርብ ስለሆነች ማለት ነው። ልክ እዚህ ጋር እንደምናየው ዳይቨርስ የሆነ ቶፖግራፊካል ሴታፕ አለ ሃይላንድ ሎውላንድ ኤንድ ሚድል ኤሪያዎች አሉት ሪሌቲቭሊ ሃይር ሬንፎል ልክ እዚህ ጋር እንደምናየው በተለይ ዘ ዌስተርን ፓርት አካባቢ እና ሴንትራል ፓርቱ ከ1500 ሚሊሜትር በላይ ዝናብ በአመት የሚያገኙ ስለሆነ ሪሌቲቭሊ በጣም ትልቅ ውሃ ያገኛል ማለት ነው። ዝናብ ያገኛሉ አብዛኛው ኢትዮጵያ አካባቢዎች። ሌላው ደግሞ ለኢኳተር ቅርብ ናት ኢትዮጵያ እና ልክ እዚህ ጋር እንደምናየው ለመሬት ወገብ በጣም ቅርብ መሆኗ በኢትዮጵያ ብዙ መጠን ያለው የሰርፌስ እና የግራውንድ ወተር እንዲኖራት አድርጓታል ማለት ነው። አራውንድ 0.7 ኦፍ ዘ ቶታል ላንድ ማስ ኦፍ ኢትዮጵያ ኢዝ ካቨርድ ባይ ወተር ቦዲስ። 0.7 ከኢትዮጵያ ላንድ ማስ ከአጠቃላይ ኢትዮጵያ ላንድ ማስ ወይም ደግሞ የመሬት አጠቃላይ ሽፋን ውስጥ 0.7ቱ በውሃ አካላት ነው የተሸፈነው ማለት ነው። ኢትዮጵያ ላንድ ማስ ውስጥ
0.7 ብቻ ነው ውሃ የሆነው ማለት ነው። ሌላው በአጠቃላይ ላንድ ነው ማለት ነው። ሌላው ላንድ ሲሆን ወተር ቦዲ የሆነው 0.7% ነው የሚይዘው ማለት ነው። Although it requires further detailed investigation, the country's surface water potential as studied in different integrated river basin master plans is estimated to be 124.4 billion cubic meter. No. Consequently, many call Ethiopia the water tower of East Africa. ስለዚህ ኢትዮጵያ ምንም እንኳን ተጨማሪ ዝርዝር ምርመራዎች ቢያስፈልጉትም በተለያዩ የተቀናጁ የተፋሰስ ማስተር ፕላኖች እንደሚያሳዩት ከሆነ የሀገሪቷ ገጽ ምድር የውሃ አቅም 124.4 ቢሊዮን ኪዩቢክ ሜትር እንደሚሆን ነው የሚገመተውና ስለዚህ ብዙዎች ኢትዮጵያን በዚህ ምክንያት ኢትዮጵያን የምስራቅ አፍሪካ የውሃ ማማ ያሉ ይጠሯታል ማለት ነውና በዚህ ምክንያት ኢትዮጵያን የምስራቅ አፍሪካ የውሃ ማማ ያሉ ይጠሯታል ማለት ነው። Ethiopia is called the water tower of Africa due to its combination of mountain areas with comparatively large share of water resource in Africa. ኢትዮጵያ የወተር ማማን የተባለችው በአንጻራዊነት ከፍተኛ የሆነ የውሃ ሀብት ያላቸው ተራራማ አካባቢዎችን ስለያዘች ነው። አብዛኛው ኢትዮጵያ ቦታው ተራራማ በመሆናቸው እነዚህ ተራራማ አካባቢዎች ደግሞ ውሃ ስለሚገኝ በዚህ ምክንያት ኢትዮጵያ the water tower of ኢስት አፍሪካ ወይም ደግሞ የምስራቅ አፍሪካ የውሃ ማማ በመባል ትታወቃለች ማለት ነው። በመቀጠል የምናየው ድሬኔጅ ነው። ድሬኔጅ የምንለው is a flow of water through well defined channel ነው። ውሃ በተወሰነ ወይም ደግሞ በትክክል በሚታወቅ ቻናል ወይም ደግሞ መንገድ ውስጥ የሚፈስ ከሆነ ያ ድሬኔጅ እንላለን ወይም ደግሞ ፍሳሽ እንደምንል ማለት ነውና የፍሳሹ መሄጃ ወይም ደግሞ የፍሳሹ መውረጃ እንደማለት ነው። ድሬኔጅ የምንለው ፍሎ የፍሳሽ መውረጃው ድሬኔጅ እንላለን ማለት ነውና እዚህ ጋር አሁን ይሄ ውሃ በዚህ ጋር እየፈሰሰ ነው። this is a drainage ምክንያቱም well defined channel አለው ማለት ነው። የሚፈስበት የራሱ ቻናል ስላለው we call it a drainage ወይም ደግሞ ፍሳሹ የሚሄድበት ማለት ነው። drainage system የምንለው ደግሞ is a systematic flowing pattern followed by the principal river and its tributaries, the rivers that flow into it. a drainage system የምንለው ደግሞ የፍሰት ስርዓቱ ደግሞ የፍሰት ስርዓቱ የፍሰት መውረጃ ስርዓቱ ደግሞ ስናየው ፓተርኑ በፕሪንሲፕል ሪቨር እና ኢትስ ትሪቢዩተሪስ ነው። የአንድ ፍሎ ሳይሆን ሲስተማቲክ ፍሎዊንግ ፓተርን አቀማመጣቸው ወይም ደግሞ አሬንጅመንታቸው ፎሎይድ ባይ ዘ ፕሪንሲፕል ሪቨር ዋና ወንዝ እና ገባር ወንዞቹ የነሱ ሲስተማቲክ ወይም ደግሞ ስርዓታዊ በሆነ መንገድ የሚፈሱበት ሲስተም ማለት ነው። what we call a drainage system የምንለው river system ነው። drainage system የምንለው begins a river system it begins at a place called the source or head water and ends at a point called mouth. drainage system river system ላይ begin የሚያደርገው source ላይ ነው ወይም ደግሞ head water የምንለው የሚያበቃው ደግሞ mouth ላይ ነው ማለት። ስለዚህ ይሄ source ነው ይሄ ደግሞ mouth ነው። ስለዚህ river system የሚጀምረው በሶርሱ ላይ ነው ወይም ሄድ ወተር ከዛ ማውዝ ላይ ያበቃል ማለት ነው። therefore a drainage system is a branch network of stream channel together with the adjacent land slopes they drain. ስለዚህ drainage system የምንለው የዋና ወንዝና ገባሮቹ የፍሎዊንግ ሲስተሙ branch network of stream channel አለው እዚህ ጋር እንደምናያቸው together with the adjacent land slopes they drain የነዚህ የሪቨሮቹ እና ትሪቢዩተሪው ብቻ ሳይሆን ያ እዛ አካባቢ ያለውን ላንድ ስሎፕ ወይም ደግሞ የመሬቱን ተዳፋትንም እነሱ የሚፈሱበትን ተዳፋትንም አንድ ላይ የያዘ ብራንች ኔትወርክ ነው ማለት ነው የድሬኔጅ ሲስተም የምንለው። ሌላው ድሬኔጅ ፓተርን ነው። ድሬኔጅ ፓተርን ኢዝ ዘ አሬንጅመንት ኤንድ ዘ ሼፕ ኦፍ ሪቨርስ ዊዝ ዘር ትሪቢዩተሪስ ነው። ልክ እንደዚህ የምናየው እንደምናየው የወንዝ እና የነሱ ገባሮች የወንዙና የገባሮቹ አቀማመጣቸውና ቅርጻቸውን የሚያሳይ ማለት ነው በድሬኔጅ ፓተርን የምንለው። እዚህ ጋር እንደምናየው ዴንድሬቲክ አለ፣ ሬክታንጉላር አለ፣ ትሬሊስ አለ እና ሌሎች ብዙ አይነቶች አሉ ማለት ነው። the draining pattern of an area is the outcome of the geological process and then the nature and structure of rocks
and topography and the slope amount and the periodicity of the flow. ስለዚህ drainage pattern of an area የሆነ አካባቢ ያለው የድሬኔጅ አቀማመጡ ወይም ደግሞ የውሃ ፍሰት አቀማመጡ አንድ የጂኦሎጂካል ፕሮሰሱ በዛ አካባቢ የተፈጠረው ጂኦሎጂካል ፕሮሰስ በሱ የሱ ውጤት ነው ማለት ነው ሌላው nature and structure of rock ነው እዛ አካባቢ ያለው የሮኩ አቀማመጥና አፈጣጠር ሌላው ደግሞ ቶፖግራፊ ነው የመሬት አቀማመጡ ወይም ደግሞ መልክዓ ምድሩ ሌላው ደግሞ ስሎፑ ወይም ተዳፋትነቱ ሌላው amount and the periodicity of the flow መጠኑና ጊዜው ማለት ነው ፍሎው የተፈጠረበት ጊዜ ለምሳሌ ዝናብ በብዛት ያለበት ቦታ ጊዜና ዝናብ በብዛት የሌለበት ጊዜ እኩል አይደለም ማለት ነው ፍሎው ስለዚህ መጠኑና ጊዜን ያ ፍሎ የተፈጠረበትን ጊዜን የነዚህ outcome ነው ማለት ነው እና ለምሳሌ እዚህ ጋር resistant rock geological process ምክንያት rock ካለ ያ rock resist ስለሚያደርገው ያ ወንዝ ቀጥታ ከነበረው መንገድ ሌላ ድንጋይ የሌለበት ወይም ደግሞ እሱን ሊያሳልፈው የሚችለው አቅጣጫ ይፈልጋል ማለት ነው ስለዚህ trellis ይባላል ሌላው dendritic የምንለው ቀጥታ እነዚህ tree like ወይም ደግሞ የዛፍ በሚመስክ መንገድ ነው የሚፈሰው ማለት ነው እና ይሄ ደግሞ ሬክታንጉላር ነው ስለዚህ በእነዚህ ምክንያት ድሬኔጅ ፓተርን ወይም ደግሞ የፍሰቱ አቀማመጥ ወይም ደግሞ የፍሰቱ ፓተርኑ ሊላይ ይችላል ማለት ነው ሌላው ድሬኔጅ ቤዚን ነው የድሬጂን drainage basin የምንለው ደግሞ is a topographic region from which a river and its tributaries collect both the surface runoff and subsurface flow. ይሄ ደግሞ region ነው topographic region ሆኖ river እና tributary ወንዙ እና ገባሩ surface runoff እና የገጸ ምድር ላይ ያለውን ውሃና መሬት ውስጥ ያለውን ወይ ከርሰ ምድር ያለውን አንድ ላይ ያዘውን flow አንድ ላይ collect የሚያደርግ ወይም ደግሞ የሚሰበስብ ነው ማለት ነው ይሄ ድሬኔጅ ቤዚን ደግሞ ወይም ደግሞ ተፋሰስ የምንለው ማለት ነው እና ተፋሰስ የምንለው it is bounded by and separated from other river basin by a water divide or topographic divide ከሌላ ቤዚን ወይም ደግሞ ከሌላ ድሬኔጅ separated ወይም ደግሞ የሚለያቸው ወይ ወተር ዲቫይድ በመሃል ሌላ ወንዝ መኖር አለበት ወይም ደግሞ ወንዝ የውሃ አካል መኖር አለበት ወይም ደግሞ ቶፖግራፊክ ዲቫይድ ይሄንን ባውንድ ወይም ደግሞ ሰፓሬት የሚያደርገው ውሃ ሊሆን ይችላል ወይም ደግሞ ተራራ ሊሆን ይችላል ወይ ደግሞ ድንጋይ ሊሆን ይችላል ብቻ ቶፖግራፊክ ዲቫይድ ወይም ደግሞ ወተር ዲቫይድ ነው አንዱን ድሬኔጅ ከሌላ ድሬኔጅ የሚለየው ማለት ነው ሶ ዘ ጀነራል ፓተርን ኦፍ ዘ ማጀር ሪቨር ቤዚን in Ethiopia are determined by topological structure which can be classified. በአጠቃላይ የኢትዮጵያ ሪቨር ቤዚን ወይም ደግሞ የኢትዮጵያ የወንዝ ፍሰቱ ወይም ደግሞ ተፋሰስ በቶፖሎጂካል ስትራክቸር ነው ዲተርማይንድ የሚደረገው በመልክዓ ምድራዊ አቀማመጣቸው ማለት ነው which can be classified as the topography of the outward sloping of the western and southeastern plateau and the structural formation of the rift valley with its inward sloping escarpment resulting mainly in an inland drainage system and the faults and joints that structurally influence the part of the courses of many rivers ስለዚህ በኢትዮጵያ ውስጥ ያሉ ዋና ዋና ተፋሰሶች በአጠቃላይ ንድፎቹ የሚወሰኑት በመልክዓ ምድራዊ አቀማመጥ ነው ብለናል ስለዚህ እነዚህም መልክዓ አንድ የምዕራባዊና የደቡብ ምስራቅ አምባዎች ውጫዊ ተዳፋት የመሬት አቀማመጥን ቶፖግራፊ ኦፍ ዘ አውትዋርድ ይሄ የደቡብን የምዕራብንና ደቡብ ምስራቅ የምዕራብና የደቡብ ምስራቅ አምባዎች ውጫዊ ተዳፋቶቻቸው የነሱ መሬት አቀማመጥ ሁለተኛው ደግሞ ዘ ስትራክቸራል ፎርሜሽን ኦፍ ዘ ሪፍት ቫሊ የምንለው ማለት ነው የስምጥ ሸለቆ እነዚህ መዋቅራዊ መስረታ ከውስጥ ተዳፋት ሸርተቴዎች ጋር በዋናኛነት በመሬት ውስጥ ያለው የውሃ ፍሰት ሌላው ደግሞ ፎልት ኤንድ ጆይንት የምንላቸው ስትራክቸራል ኢንፍለስ ፓርትስ ኦፍ ዘ ኮርስ ኦፍ ማኒ ሪቨርስ ነው
نزي the outward sloping يهونوت western and south eastern نزي أكابين دم ناچو the western نا south eastern plateau ويم دمو هي بغرين كالر يالوت outward sloping ناچو يالاچو مالتنا ودو وچاوي هونه تدافات كرسن يالاچو whereas rift valley جن inward sloping نيالو زيغا يالو rift valley inward sloping دمو ويم دمو وستاوي تدافات نيالو نا بزي مكينات النزي inland drainage اندي هونو يادرگاچو هالمالتنا ሌላው ደግሞ fault in the joint ነው እነዚህ fault in the joint structurally influence part of the course of many rivers ነው እነዚህ የተለያዩ ስብርባሪ አይነት ያላቸው እና ጆይንቶች መገጣጠሚያዎች ልክ እዚህ አካባቢ እንደምናያቸው የአንዱ ወንዝ ወይም ደግሞ የአንዱ ድሬኔጅ መገጣጠሚያቸው እና የነሱ ፍራክቸርስ እነዚህ fault in fractures የምንላቸው የአብዛኛውን ውሃ ኮርሶችን ወይም ደግሞ ፍሰትን من يارغالو influence يارغالو مالتنو influence يارغالو The major drainage systems سنناي following the complex physiographic set at and the geological make up Ethiopia possesses three broadly classified drainage systems نا complex physiographic set up አላት አገሪቷ እነዚህ highland lowland ከዚህ በፊት እንዳየናቸው አይነት ኮምፕሌክስ የሆነ ፊዚዮግራፊክ ሴታፕ አላት እንዲሁም ጂኦሎጂካል ሜካፕ አለ የተለያዩ አይነት ጂኦሎጂካል ይሄ እነዚህ ፕራይመሪ ሮኮች ያሉበት አይ ሚን ሴዲመንታሪ ሮኮች ያሉበት እነዚህ ፕሪካምቢሪያን ሮኮች ያሉበት እና የተለያዩ አይነት ሮኮች ያሉበት ስለሆነ በዛ ምክንያት ኢትዮጵያ ፕሮሰስስ 3 ብሮድሊ ክላሲፋይድ ድሬኔጅ ሲስተም ነው በአጠቃላይ ያላት ማለት ነው አንድ ዌስተርን የምንለው ይሄ ዌስተርን በ ግሪን ካለር ያለው ማለት ነው and south eastern ይሄ ቀዩ the south eastern እንዲሁም the rift valley ብጫ ስለዚህ ኢትዮጵያ ሶስት ሜጀር የሆኑ ድሬኔጅ ሲስተሞች ነው ያሏት ማለት ነው የዌስተርን south eastern እና the rift valley የምንላቸው ማለት ነው እና እነዚህ ሶስቱን ግዙፍ ወደ ሆነው ሶስት ሜጀር ድሬኔጅ ሲስተምስ ነው የሚከፈለው ማለት ነው የኢትዮጵያ ድሬኔጅ ሲስተም the western and south eastern drainage system are separated by the rift valley system እነዚህ የምዕራብ ድሬኔጅ ሲስተም እና የሳውዝ ኢስተርን ወይም ደግሞ የደቡብ ምስራቅ ድሬኔጅ ሲስተም የሚለያዩት አንዱ ከአንዱ የሚለየው በመሃላቸው ሪፍት ቫሊ ያለው ማለት ነው እና ሰፓሬትድ የሚደረገው በሪፍት ቫሊ ነው ልክ እንደምታዩት ቢጫው ይሄ የዌስተርን ድሬኔጅ ሲስተምን ከቀዩ ሳውዝ ኢስተርን ድሬኔጅ ሲስተም ለይቶታል ማለት ነው and then the western drainage system are the largest of all drainage system ነው ይሄ the western drainage system የምንለው ትልቁ ነው ማለት ነው እዚህ ጋር የምናየው በግሪን ካለር ያለው ትልቁ ነው በአጠቃላይ the western እና the western lowland እና the western highland አንድ ላይ ያዘው ማለት ነው በፊዚዮግራፊክ ሪጅን ከዚህ በፊት ስናየው የነበረውን the western highland እና the western lowland western lowland እዚህ አካባቢ ያሉት እና the western highland አንድ ላይ ያዘው the western drainage system የምንለው ከሁሉም drainage system አግሪጋ ውስጥ ካለው the largest ነው ትልቁ ነው ማለት ነው ልክ እንደምናየው draining 14% of the total area of the country የሀገሪቷን 40% አካባቢ ይፈሳል ማለት ነው 40% የሀገሪቷ አካባቢ ላይ ይፈሳል ማለት ነው እና 40%ቱን የሀገሪቷን ሽፋን ውሃ ወይም ደግሞ በፍሰት ኤሪያውን ይሸፍናል ማለት ነው ሌላው ደግሞ carry 16% of the annual water flow ከአጠቃላይ የሀገሪቷ የአመት ውሃ ፍሰት ውስጥ 60%ቱን ደግሞ ይይዛል ማለት ነው በቦታ 40%ቱም ቦታ ላይ ይፈሳል ከውሃ መጠን ስናየው ደግሞ ሀገሪቷ ላይ ከሚፈሰው የውሃ መጠን ውስጥ 60% ይይዛል ማለት ነው ሶ 14% ኤሪያ ነው 16% ደግሞ ወተሩን ነው ማለት ነው ወተር ፍሎውን ከፍሰቱ 60%ቱን ኤሪያውን ደግሞ 40%ቱን ይሸፍናል ማለት ነው ይሄ the western drainage system የምንለው most of the catchment area coextends with the westward sloping part of the western highland and the western lowlands እነዚህ አብዛኛው የ western drainage system catchment area የምንላቸው ወይም ደግሞ ተፋሰሱ coextend ያደርጋል ወደ westward sloping part ወደዚህ westward
وده ويست وارد كو اكزيستينج كو اكستند ياراغال وده مراباك طاچا معناتنو تدافات بهونو ويسترن هايلاند نا ويسترن لولاند ازي غا ويسترن هايلاند አለ ويسترن لولاند አለ ስለዚህ كو اكستند ياراغال و وده ويست وارد سلوب كو اكستند ياراغال معناتنو لك ازي غا እንደምናዩ ይሄ ويسترن لولاند نو ይሄ ደግሞ ذا ويسترن هايلاند نو معناتنو እዚ ሃይላንድ ስለሆነ ስሎፑ ኮኤክስቴንድ ዌስተርን ዋርድ ነው ወይም ደግሞ ወደ ምራብ አካባቢ ነው ኮኤክስቴንድ የሚያደርገው ማለት ነው ኮኤክስቴንድ የሚያደርገው ዘ ዌስተርን ድሬኔጅ ሲስተም ኮምፕራይዝስ ፎር ሜጀር ሪቨር ቤዚን ይሄ ዌስተርን ድሬኔጅ ሲስተም የምንለው በአጠቃላይ አራት ሜጀር ትላልቅ የሆነ ቤዚኖች ነው ያሉት እነዚህም አንዱ ተከዜ ነው ይሄኛው ማለት ነው እዚህ ጋር የምናየው ተከዜ ነው then አባይ እዚህ ጋር ያለው አባይ and then ሶስተኛው ባሮ አኮቦ ነው በብጫ የምናየው ይሄኛው ባሮ አኮቦ then አራተኛው ግቤኦ the western drainage system እነዚህ አራት river basin አሉት ማለት ነው ተከዜ አባይ ባሮ እና አኮቦ ተከዜ አባይ ባሮ አኮቦ እና ግቤኦ ሞን ይዛል ማለት ነው So, unlike the other river basins in the system, the Gibeomo flows southward. በሌሎቹ በተቃራኒ የጊቤኦሞ ፍሎው ወደ ደቡብ አቅጣጫ ነው ማለት ነው። ወደ ደቡብ አቅጣጫ ነው የጊቤ westward ላይ ነው ፍሎው የሚያደርገው ማለት ነው። ልክ እዚህ ጋር እንደምናየው የጊቤ ወንዝ ጊቤ ወይም ደግሞ ኦሞ የምንለው ከዚህ አካባቢ ይነሳል ይሄ የምናየው ኦሞ ነው ይሄ ኦሞ ነው ስለዚህ ይሄ ኦሞ በዚህ ጋር እንደዚህ ብሎ ወደ ዌስት ወደ ሳውዝ በአቅጣጫ ነው የሚፈሰው ማለት ነው ልክ እዚህ አካባቢ እንደምናየው ወደ ሳውዝ ዋርድ ነው የሚፈሰው ማለት ነው ዳ አባይ ተከዜ and the Baro flows westward ultimately joining the Nile which finally ends at the Mediterranean Sea እዚህ ላይ መያዝ ያለብን እነዚህ ዌስተርን የሚባሉት ዌስት ያለው ቅድም ያለው ዌስት ሳውዝ ኢስት እና ሪፍት ቫሊ ብለን የከፈል ነው ዌስት የምንላቸው ሜዲትራኒያን ድሬኔጅ ሲስተም ይባላሉ ሳውዝ ኢስተርን ደግሞ ኢንዲያን ድሬኔጅ ሲስተም ይባላሉ ዌራስ ሪፍት ቫሊ የምንላቸው ደግሞ ኢንላንድ ድሬኔጅ ሲስተም ይባላሉ ምክንያቱም እነዚህ የዌስተርን ጋር ያሉት አባይ ተከዜና ባሮ ሜዲትራኒያን ውስጥ ስለሚገቡ ሜዲትራኒያን ድሬኔጅ ሲስተም ይባላሉ ማለት ነው ስለዚህ አባይ ተከዜና ባሮ ፍሎ የሚያደርጉት ዌስት ዋርድ ነው ወደ ምዕራብ አቅጣጫ ነው የሚፈሱት ከዛ በኋላ ናይልን ጆይን ያደርጋሉ መጨረሻ ላይ ደግሞ የት ይገባሉ ሜዲትራኒያን ሲ ነው የሚገቡት ማለት ነው ሜዲትራኒያን ሲ እንያቸው እዚህ ጋር ለምሳሌ ከአባይን ጀምር ስለዚህ ከትልቁ ወንዝ ከአባይን እንጀምራለን አባይ ከዚህ ተነስቶ ጉዞ ይጀምራል ልክ እንደምናየው አባይ እዚህ ጋር ይሄዳል አባይ ይሄዳል ሱዳን ካርቱም ላይ ከናይል ጋር ይገናኝና ከዛ ጉዞውን ይቀጥላል ማለት ነው እያደረገ እንደምታዩት እዚህ ጋር እያደረገ ዜም ፍሎ እያደረገ ሜዲትራኒያን ሲ ይሄዳል ማለት ነው ሌላው ደግሞ ተከዜ ነው ተከዜም እዚህ ጋር ነው ያለው ዜን ተከዜም ከዚህ ይጀምራል ፍሎ ያደርጋል ከዛ በኋላ ይሄዳል ዜን እዚህ አትባራ ላይ ከናይል ጋር ይገናኝና ከዛ በኋላ እሱ ጉዞውን ይቀጥላል ማለት ነው ልክ ያንኑ ተከትሎ በናይል ውስጥ ወደ ሜዲትራኒያን ሲ ከዛ ሌላው ባሮ ነው ባሮ ባሮም ያው እዚህ ጋር ይጀምራል አዎ ባሮም ከዚህ ይነሳል ልክ እዚህ ጋር እንደምታዩት ከዛ ደቡብ ሱዳን ውስጥ ሶበት የሚባል ያገኛል ከዛ በኋላ ቀጥታ እሱም ከሶባት ጋር ሆኖ ናይልን ይቀላቀልና ጉዞ ይቀጥላል ማለት ነው ወደ ሜዲትራኒያን ሲ ስለዚህ ባሮ
westward ናይልን ይቀላቀላል ሄዶ ከዛ አባይን westward ሄዶ ናይልን ይቀላቀላል ካርቱም ላይ ከዛ ደግሞ ተከዜ ይሄድና እሱም ናይልን ይቀላቀልና አንድ ላይ ታይዞ ወደ ሜዲትራኒያን ሲ ይፈሳሉ ማለት ነው ሌላው the largest river both in volume and volumetric discharge and coverage in the western drainage system is abai ለዚህ ከነዚህ ዌስተርን ድሬኔጅ ሲስተም ውስጥ ካለው ውስጥ በጣም ትልቁ በቮሊ በዲስቻርጅም በከቨሬጅም በሽፋንም ይሁን በመጠንም በፍሰትም የሚበልጠው አባይ ነው ማለት ነው አባይ ነው ስለዚህ the largest river both in volumetric discharge በመጠኑ በስፋትም ወይም ደግሞ በሽፋንም ትልቁ አባይ ነው ማለት ነው አባይ ነው እከዚህ ጋር እንደምናየው ትልቁ አባይ ነው ማለት ነው and then abai river basin covers an area of 199812 square kilometer covering a parts of amara oromia benishangul gumuz regional state abai river cover የሚያደርገው 199812 square kilometer ነው amaran oromian እና benishangul gumuz regional stateዎችን ይሸፍናል ማለት ነው ለከዚህ ጋር እንደምናየው ይሄኛው በብጫ ከለር ያለው አማራ ሪጅናል ስቴት ነው ይሄ እዚህ ጋር ደግሞ ያለው ኦልሞስት ላይት የሆነው ወይ ቫዮሌት ከለር ያለው ኦሮሚያ ሪጅናል ስቴት ነው ከዛ እዚህ ጋር ደግሞ ያለው ቤኒሻንጉል ጉሙዝ ነው ማለት ነው ስለዚህ በአማራ በቤኒሻንጉል ጉሙዝ እና በኦሮሚያ ሪጅናል ስቴቶችን ካቨር ያደርጋል ማለት ነው የአባይ ሪቨር እነዚህ ሶስቱ ክልሎችንም ውስጥ ያልፋል ማለት ነው ወይም ደግሞ በዚህ ሶስቱም ክልሎች ውስጥ ይፈሳል ማለት ነው አባይ ሪቨር together with its tributary most of which are left bank tributaries it carries 65% of the annual water flow of the region ከዚህ ከ western drainage system ውስጥ 65% annual water flowን በአጠቃላይ እሱና ከገባሮቹ ጋር ከአባይ ገባሮቹ ጋር ይይዛል ማለት ነውና እዚህ ጋር እናያቸው ገባሮቹ ለምሳሌ እንዳለ ሌፍት ባንክ ናቸው ዳንገረብን አይ ሚን ደ ጀማን ዲዴሳንም ጨምሮ ሙገርንም ጨምሮ ፊንጫንም ጨምሮ ብዙዎቹ አንገረብን ጨምሮ ወደ አባይ የአባይ ትሪቢተሪዎች ናቸው ከነዚህ ውስጥ አብዛኞቹ ልክ እንደምናያቸው ሌፍት ባንክ ናቸው በግራ በኩል የሚገብሩ ማለት ነው በሌፍት በኩል ወይም ደግሞ በግራ በኩል ገባር የሆኑ ወንዞች ናቸውና በአጠቃላይ ከነ ገባሮቹ 65%ቱን የአንዋል ወተር ፍሎ ኦፍ ዘ ሪጅንን የሸፈነው እሱ ነው ማለት ነው ከዌስተርን ሪጅን ዌስተርን ድሬኔጅ ሲስተም ውስጥ 65%ቱን አመታዊ የውሃ ፍሰትን የሚሸከመው ይሄኛው ዘ አባይ ድሬኔጅ ነው ማለት ነው ወይም ደግሞ አባይ ሪቨር ነው ማለት ነው አባይ which rises from lake tana some sources indicate it is origin from sakala ወይም የጆኬ ማውንቴን flows about 1415 kilometer and joins the white nile in khartoum sudan to form the nile river ቀደም እንዳየነው አባይ በብዛት ያው የሚታወቀው አባይ ከሰቀላ ወይም ደግሞ ከጆቄ ማውንቴን ነው እንደሚነሳ የሚታወቀው ኤኒሃው ከጣናም ተነሳ ከሰቀላም ጆቄ ማውንቴንም ተነሳ አብዛኛው ሶርሶች የሚስማሙት ሌክ ጣና ነው some sources indicates it is origin from ሰቀላ ወይም ጆቄ ማውንቴን ነው whether it is ሌክ ጣና or ሰቀላ or ጆቄ ማውንቴን ግን ፍሎ የሚያደርገው 1450 ኪሎ ሜትርን ከሄደ በኋላ ኢትዮጵያ ውስጥ ከ1450 ኪሎ ሜትር በኋላ ማንን ያገኛል? ልክ እዚህ ጋር እንደምታዩት ይሄድና ሱዳን ላይ ናይል ሪቨር ጋር ከሱዳን ጋር ይቀያቀም ካለው ጋር ብሉ ናይል ጋር አንድ ላይ ሆነው ከዛ ናይልን ይፎርም ያደርጋሉ ማለት ነው ናይልን ፎርም ያደርጋሉ ወይም ደግሞ ናይል የሚለውን ስያሜ ያገኛል ማለት ነው ሱዳን ውስጥ አባይ ልክ ሱዳን ውስጥ ገብቶ 1450 ከሄደ በኋላ ናይል ውስጥ ያለውን ዋይት ናይልን ካርቱም ላይ ያገኘውና አንድ ላይ ተከላክለው ናይል በሚል ይፈሳሉ ማለት ነው አንድ ላይ more than 16 streams drains abai with an elevation ranging between 500 to 4000 261 meters above sea level
ከስልሳ በላይ ልክ እንደምታዩት እዚህ ላይ ከስልሳ በላይ ስትሪሞች ወደ አባይ ወንዝ ወይም ደግሞ ወደ አባይ ይፈሳሉ ማለት ነው። ወደ አባይ ይፈሳሉ ከአምስት መቶ እስከ አራት ሺ ሁለት መቶ ስልሳ አንድ ሜትር አባፍ ሲ ለብል ያላቸው ከነዚህ ስትሪሞች ውስጥ ትልቁ ደግሞ ግልገል አባይ ወይም ደግሞ ሊትል አባይ የሚባለው ነው። አባይ ፍሎስ ኢስት ዋርድ ነው። ልክ እዚህ ላይ እንደምናየው ወደ ምስራቅ ነው የሚፈሰው ፍሎስ ኢስት ዋርድ ነው። ኤንድ ኢት ተርንስ 118 ዲግሪ ቱ ሜክ ኤ ላርጅ ቤንድ ኤንድ አፍተር ከቲንግ አን ኢምፕሬሲቭ ኤንድ ዲፕ ጎርጅ ኢመርጅስ አውት ኢን ዘ ዌስት። ስለዚህ 180 ዲግሪ ያያችሁት እዚህ አካባቢ ይነሳና ልክ እዚህ ጋር ፈሶ ከዛ 180 ዲግሪ ተርን ያደርጋል ማለት ነው። 180 ዲግሪ ከዛ በኋላ ዲፕ ጎርጆቹ በመሃል በዌስት በኩል ይፈጠራሉ ማለት ነው በዚህ ምክንያት። ሲሚለርሊ ዘ ተከዜ ኤንድ ኢትስ ትሪቢዩተሪስ ካሪንግ 12% ኦፍ ዘ አንዋል ወተር ፍሎ ኦፍ ዘ ሪጅን ሬንስ 82350 ስኩዌር ኪሎ ሜትር ኦፍ ላንድ ሰርፌስ ዊዝን ኤሌቬሽን ሬንጅንግ ቢትዊን 536 እስከ 4517 ሜትር። ተከዜ ደግሞ ከነ ትሪቢዩተሪ ከነ ገባሮቹ በአጠቃላይ 12% የዌስተርን ድሬኔጅ ሲስተምን የአመት የውሃ ፍሰትን ይይዛል ማለት ነው ከዚህ ውስጥ 82 በአጠቃላይ 82% አይ ሚን 82350 ስኩዌር ኪሎ ሜትር ቦታ ላይ ወይም ደግሞ የሚሆን ኤሪያ ላይ ይፈሳል። በአጠቃላይ ከኢሊቬሽኑ 537 እስከ 4517 የሆኑ ኤሪያዎች ላይ ወይም ደግሞ መልክዓ ምድር ላይ ይፈሳል ማለት ነው። ተከዜ ኢሮዥን ኢን ዘ ቤዚን ሪዛልትድ ኢን በዚህ ተከዜ ቤዚን ውስጥ ያለው ኢሮዥን ላርጅ ቴብል ላንዶች አሉ፣ ፕላቶ ብሎኮች አሉ፣ አይሶሌትድ ማውንቴን ግሩፕስ አሉ። በዚህ ምክንያት እዛ አካባቢ ኢሮዥን ይበዛል ማለት ነው። ደ ቤዚን ሃስ ቱ ሜይን ትሪቢዩተሪስ አንገረብ ኤንጓንግ ዊች ራይዝስ ኢን ሴንትራል ሃይላንድ ኦፍ ኢትዮጵያ። ልክ እዚህ ጋር እንደምናየው ሁለት ተከዜ ሁለት ገባሮች አሉት። ትሪቢዩተሪ አንዱ አንገረብ ነው፣ ልክ እዚህ ጋር እንደምታዩት አንዱ አንገረብ ነው። ሌላው ደግሞ ጓንግ የሚባል ነው። ይሄኛው እዚህ ጋር ያለው ጓንግ የሚባል ነው። ስለዚህ እነዚህ ሁለቱ ናቸው የተከዜ ሜይን ገባሮች ወይም ደግሞ ትላልቆቹ የሚባሉት ከገባሮቹ ማለት ነው። ተከዜ ሪቨር ኢስ ተርምድ አት ባራ ኢን ሱዳን ዊች ኢስ አ ትሪቢዩተሪ ኦፍ ዘ ናይል። እዚህ ጋር እንደምናየው ተከዜ ሱዳን ውስጥ ልክ ሲገባ ምንድን ነው የሚባለው? አትባራ ከሚባለው ጋር ይገናኝና ከዛ ወደ ናይል ይቀላቀላሉ ማለት ነው ገባር ሆኖ። ስለዚህ እዚህ ጋር እንደምናየው ተከዜ ሄዶ ተከዜ ሪቨር ሄዶ አትባራ እዚህ ጋር ያለችዋ አትባራ የሚባል አለ ከሱ ጋር ይቀላቀልና ከዛ በኋላ ናይልን አንድ ላይ ጆይን ያደርጋሉ ማለት ነው። ስለዚህ አትባራ ሱዳን ልክ ሲገባ አትባራ ይባላል ማለት ነው ተከዜ ሪቨር። ሌላው ዘ ቶታል ሚን አንዋል ፍሎ ፍሮም ዘ ቤዚን ኢዝ ኤስቲሜትድ ቱ ቢ 8.2 ሚሊየን ቢሊየን ሜትሪክ ኪዩብ ነው። በአጠቃላይ የሚን የሆነው ሚን አንዋል ፍሎው ወደ 8.2 ቢሊየን ሜትሪክ ኪዩብ ነው ከዚህ ከተከዜ ድሬኔጅ ሲስተም የሚመጣው ማለት ነው። ባሮ አኮቦ ኤንድ ጊቤ ኦሞ ሪቨር ድሬን የሚያደርጉት ዘ ዌስተስት ሃይላንድስ ኢን ኢትዮጵያ ነው። ዘ ዌስተስት ሃይላንዱ ሳውዝ እና ሳውዝ ዌስተርን ኢትዮጵያ ላይ ያለውን ዘ ዌስተስት እዚህ አካባቢ እዚህ ጋር ባሮ አኮቦ እና ጊቤ ኦሞ የሚባለው ባሮ አኮቦ እዚህ አካባቢ አለ፣ እንዘን ጊቤ እዚህ ጋር ኦሞ እዚህ ጋር አለ፣ ጊቤ እና ኦሞ እዚህ አካባቢ። ስለዚህ ዘ ዌስተስት ሃይላንድ የሚባለው ወይም ደግሞ ዘ ሳውዝ ዌስተርን ሃይላንድ የሚባለው እነዚህ ጂማ ከፋን አካባቢ ላይ ያሉትን ዘ ሳውዝ ዌስተርን ሃይላንድን ገሞጎፋን ጨምሮ እዛ አካባቢ ላይ ነው የሚፈሰው ማለት ነው። እና እርጥበት ያለበት ሃይላንድ ደጋማ አካባቢዎች በደቡብ እና ደቡብ ምዕራብ ኢትዮጵያ ላይ ነው የሚፈሰው ማለት ነው። ባሮ አኮቦ
باتقالي 17% of annual water flow كدرينيج كزي كويسترن درينيج است 17% annual water flow يشكمال جيبي دمو جيبي نا اوماندلاي 6% يا annual water flow اللاچو مالتنو ك ويسترن درينيج سيستم است 6% يا امت يا وها فستن يمشكموت ويم دمو يميزوت انزي جيبي اومونو ويراس بارو اكوبو 17 مالتنو. The Gibe or the Omo River Basin drain an area of 79,000 square kilometers with an estimated mean annual flow of 16.6 billion metric cube annual flow allo malatno ihi the Gibe Omo River Basin yemenlo. In the lowest course, the Baro River flows across an extensively marsh land allo. Baro min Baro zi akkababi Baro River marshy stable which is extensively marshy land allo. Baro Akobo River basin has an area of 75,912 square kilometer allo, covering part of the Benishangul Gumuz, Gambia, Oromia and South Nation nationality and people. Nazi Baro Akobo River emibalo batakalai ጋምቤላን ኦሮሚያን ቤንሻንጉል ጉሙዝንና ደቡብ ክልልን ይሸፍናል ማለት ነው ወይም ደግሞ ዛ አካባቢ ላይ ይፈሳል ማለት ነው. The total mean annual flow from the river basin is estimated at 3.6 billion metric cube ከባሮ አኮቦ ወንዝ ወይም ደግሞ ከአኮቦ ባሮ አኮቦ በአጠቃላይ 3.6 billion metric cube total mean annual flow alle malatno. The Baro together with Akobo forms the Sobat River in South Sudan. And lai Baro na Akobo lek ezi ga ndemnaayo Sudan ust South Sudan ust ehenyaw ezi ga yallo ehenyaw ba Akobo no ndemtaayut kazazen ezi ga demo Baro alle. ሁለቱ አንድ ላይ እዚህ ጋር ደቡብ ሱዳን ላይ ሶባት የሚባለው ሪቨር ፎርም ያደርጋሉ ማለት ነው. አንድ ላይ ሶባት ይባላል. ሁለቱ አንድ ላይ ይገጥሙና እዚህ ደቡብ ሱዳን ውስጥ ሶባት ከሚባለው ወንዝ ላይ ገጥሞ ሶባት ተብሎ ከዛ ወደ ሜዲትራኒያን ሲ ወደ ናይል ይገጥሙና ከዛ ወደ ሜዲትራኒያን ሲ ይሄዳሉ ማለት ነው. The Gibe or Omo River finally impedes in the Chao Bahar or what we call at the mouth of Lake Turkana. Elongated rift valley forming in an inland drainage. Kaza nazi Gibe Omo batakala nazi Gibe Omo mi balut wanzoch and lai heduna macharashalai. Likele kizigan mnayo Gibe na Omo yeduna macharashalai Lake Turkana. Wayem demo kadmo drom nam Lake Rodolfo no drom mi balo. Wayem demo yahunu simu Lake Turkanan. ውስጥ ነው የሚያልቀው ማለት ነው. ወይም ይሄ የሌክ ቱርካና ጫፍ የሚባለው ጨው ባህር ላይ እዛ ውስጥ ነው የሚያልቀው ወይም ደግሞ እዛ ውስጥ ነው የሚያልቀውና የሚጠፋው ማለት ነው. ይሄ ጊቤ ኦሞ ወደ ሌክ ቱርካና ይሄድና ሌክ ቱርካና ጫፍ ላይ የሚገኘው ጨው ባህር የሚባል አለ እዛ ውስጥ ነው መጨረሻው ማለት ነው. So ለዛሬ በጠቃላይ በዚህኛው ቻፕተር ላይ ቻፕተር 2 አይ ሚን ቻፕተር 4 ላይ ያስኩት ይሄንን ይመስላል. በሚቀጥለው ፓርት 2 ላይ the south eastern drainage system እና ሌሎች ከሱ ጋር የተያዙ ጉዳዮችን እንዲሁም the ethiopia riverን በስፋት ይዤላችሁ መጣለሁ. እስከዛ ድረስ ቻናላችንን ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ. ማንኛውንም ኮመንት ካላችሁ በኮመንት መስጫ ሳጥናችን ከስር ልታስቀምጡልን ትችላላችሁ. ምናልባት አንዳንድ ጉዳዮች ላይ በጣም ሰፋ ብዬ ፈጠን ብዬ ለመሄድ ሞክሬያለሁ. ምክንያቱም ቪዲዮ እንዳይረዝምባችሁ ነው እንጂ ከዚህ በላይ ነበር ሰፋ አድርጌ መስራት የፈለግኩት ግን እንዳይሰፋ እንዳይበዛ ጊዜ እንትን እንዳይልባችሁ በሚል ነው ያሳጠርኩት. ሁለገብ ኢንፎ ሚዲያ ነው አዘጋጅቶ ያቀረበላችሁ. ቻናላችንን ሰብስክራይብ አድርጉ. እቺን ደግሞ ደውል ምልክት ተጭናችሁ ተከታታይ የምንሰራችሁ ቪዲዮዎች እንዲደርሳችሁ ማለት ነው እና ቀጣይ ፓርት 2 እና ፓርት 3 እንዲሁም ኤግዛም ፓርቱን ይዤላችሁ እመጣለሁ. እስከዛ ድረስ መልካም ጊዜ ይሁንላችሁ. መልካም የትምህርት ጊዜ፣ መልካም የጥናት ጊዜ፣ መልካም የማማራ ጊዜ እንዲሆንላችሁ በያላችሁበት ሁላችሁ መልካሙን ተመኘውላችሁ. ሰላም.